በድሬዳዋ የተጀመረው የኢትዮ ፕላኔት የምስራቅ ኢትዮጵያ ክፍል ቅኝት አሁን ደግሞ ወደ ሐረር አቅንቷል። ከድሬ 48 ኪሎ ሜትር፣ ከአዲስ አበባ ደግሞ 525 ኪሎ ሜትር ሐረር። ሐረር የምስራቅ ኢትዮጵያ ከተሞች በኩር የስልጣኔ አውራ ፍቅርና አብሮ የመኖር ተምሳሌት። የሐረር ብሔራዊ ክልላዊ መንግስት ከዘጠኙ የኢትዮጵያ ፌዴራላዊ ክልሎች አንዱ ነው። የክልሉ መንግስት መቀመጫ የሆነችው የሐረር ከተማ በምስራቅ ኢትዮጵያ ተራራማ ቦታዎች በ1830 ሜትር ከፍታ ላይ ትገኛለች። ከተማዋን ከቧት የሚገኙት ተራራና ሸለቆ የመልካ ምድራዊ አቀማመጧን አስውበውታል። እኚህ ስፍራዎች ከ1300 እስከ 2200 ሜትር ከፍታ ይደርሳሉ። የሐረር ከተማ የአየር ሁኔታዋ ወይና ደጋ ነው። ይህም ከተማዋ ለኑሮ ምቹ እንድትሆን አድርጓታል። ከተማዋ የተቆረቆረችው በ7ኛው ክፍለ ዘመን እንደሆነ መዛግብት ያስረዳሉ። 16ኛው ክፍለ ዘመን የአዳል ሙስሊሞች መንግሥት መቀመጫ በመሆን ከፍተኛ ደረጃ ላይ የደረሰችበት ዘመን ነበር። በተራሮች የተከበበችው ሐረር ከ210,000 በላይ ነዋሪዎቿን አቅፋ ትገኛለች። ሐረር ሁለት የዩኔስኮ ሽልማቶችን አግኝታለች። የዓለም ቅርስ ባለቤትነትንና የሰላም የመቻቻልና የአንድነት ከተማ የሚል ስያሜ። ሐረር እንደ ከተማ የዓለም ቅርስ ነች። ይህም ሕያዊቷ ሙዚየም እንድትሰኝ አስችሏታል። በትንሽ ቦታ ላይ በርካታ የቅርስና የቱሪስት መስህቦች መገኛ በመሆኗ ከሀገራችን ከተሞች ከቀዳሚዎቹ ተርታ እንድትሰለፍ ሆኗል። ከተማዋ ከምስረቷ ጀምሮ እስከ ሁለተኛው የእስልምና ጉዞ ወደ ሀበሻ ምድር እንዲሁም ከሼህ አባድር የሐረር ጉዞ እስከ እንግሊዛዊው ተጓዥ ሪቻርድ በርተን ቀልብ ሳቢነቷን ቀድማ አሳይታለች። ይህ ዝና አሁንም ቀጥሎ በርካታ ቱሪስቶች ወደ ከተማዋ ይተማሉ። ሐረር ሕያዊቷ ሙዚየም ለመባል በቂ ምክንያቶች አሏት። ከነዚህ ውስጥ ከምስረቷ አንስቶ እስከ 1887 ድረስ በአሚሮች ራሱን የቻለ ውጤታማ የሆነ መንግሥት መኖርና የቀድሞ ነዋሪዎቿ በከተማዋ ቁጥር ስፍር የሌላቸው በርካታ መስጊዶችን፣ አድባራትን፣ ታሪካዊ ቦታዎችን እንዲሁም ባህላዊ መስህቦችን ትተው ማለፋቸው ተጠቃሽ ናቸው።
ሐረርን ህያውነት ያላበሱ የ16ኛው ክፍለ ዘመን የስነ ህንጻ ጥበብ ሳይንስ ዛሬ ላይ ህያው ሆኖ በጀጎል ውስጥ ውበቱን ያንጸባርቃል። ጀጎል ሐረርን በዓለም ቅርስነት ያስመዘገበ እንዲሁም የከተማዋን ጥንታዊነት ያስመሰከረ የከተማዋ ውበት ነው። አንድ ወቅት የከተማዋን ደጆች ከውጭ ወረራ ለመጠበቅ ታስቦ የተሰሩት ግንቦች አሁን ላይ የከተማዋ መስህብ ሆነው ሚሊዮኖችን ይስባሉ። እነዚህ ጥንታውያን ግንቦች 4 ሜትር ከፍታ አላቸው። የጀጎል ግንብ በአጠቃላይ በ66 ሄክታር ቦታ ላይ ያረፈ ነው። ሱምኻሽ ወራሽ ወራሽ ወሪ የጀጎል ግንብ በውስጡ ከ359 በላይ ቀጫጭን መንገዶች አሉት። መንገዶቹ ከድንጋይ የተሰሩና የወቅቶች መፈራረቅ የማያስፈራቸው ዘመናትን ተሻግረው እዚህ የደረሱ ናቸው። በጀጎል የሚገኙ መንገዶች የመጓጓዝ አገልግሎት ብቻ አይደለም የሚሰጡት። በከተማዋ ነዋሪዎች ዘንድ ይህን መንገድ ይዞ መጓዝ ለሕይወትም ለኑሮም የሚበጅን እድል ይሰጣል ይባላል። ምክንያቱም ጥበብ ተደርጎ የተሰሩ በመሆናቸው የተጣሉ በዚህ መገረዋዊ ጌር በተባለው የርቅ ስፍራ አንተ ትብስ አንቺ ትብሽ ተባብለው ቅድሚያ ተሰጣጥተው ከመተላለፍ በስተቀር ሌላ እድል የላቸው። እንደውም እንደ ባህልም ሆኖ በእነዚህ መንገዶች ላይ የተገናኙ ጥለኛ የሆኑ ሰዎች ሳይታረቁ ማለፍ አይቻላቸውም። አስደናቂ እርቅ አውራጅ መንገዶች። የጀጎል ግንብ 5 ጥንታዊ መግቢያ በሮች አሉት። በአምስቱም መግቢያ በሮች በጥንት 24 መጠበቂያ ማማዎች እንደነበሩ ምልክቶች አሉ። በአሁኑ ሰዓት ግን ሁለቱ ብቻ ቆመው ይታያሉ። እነዚህ የዓለም አቀፍ ኢንጂነሪንግ ጥበብ ያረፈባቸው ግንቦች የሐረር ኩራቶች ናቸው። የጀጎል መግቢያ በሮች የተለያዩ ስያሜ ያላቸው። አንደኛው በር በግንቡ በስተደቡብ ምስራቅ የሚገኘው በሐረሪ ቋንቋ ሱቅጣታት የተሰኘው ግንብ ነው። በአማርኛ መጠሪያ ስሙ ሰንጋ በር ይባላል። የሁለተኛው በር ስያሜ ደግሞ አርጎባ በር ይሰኛል። ይህኛውም ስያሜውን ያገኘው የአርጎባ ሰዎች መግቢያ በር በመሆኑ ነው። ሦስተኛው በር ደግሞ አሱሙይ በር ይሰኛል። ይህ በር በሰሜኑ የግንቡ አቅጣጫ የሚገኝ ነው። የአራተኛው በር መግቢያ ስያሜ በሐረሪኛ አስማዲን ይባላል። የአማርኛው መጠሪያ ሸዋ በር ሲሆን የሸዋዎች መግቢያ በር እንደሆነ ይነገርለታል። በምዕራቡ አቅጣጫ የሚገኝ ነው። አምስተኛውና የመጨረሻው ክፍል ደግሞ ባድ በር ሲሆን የአማርኛ መጠሪያ ስሙም ቡዳ በር ነው። ይህ ደግሞ ዱክ በር ወይንም ሐረር በር የተሰኘው ስድስተኛው በር ነው። ከጊዜ በኋላ ስር ነቀል እድሳት ስለተደረገለት ከጥንታውያኑ 5 በሮች ጋር አይቆጠርም። ነገር ግን ዋናው የጀጎል ግንብ መግቢያ እንዲሁም መውጫ ሆኖ ያገለግላል። በጀጎል ሐረሮች የገነቧቸው የታሪክና የዘመናዊነት መነሻነቷን የሚገልጹ ባህላዊ የሐረሪ ቤቶች ይገኛሉ። ሰላም ሐረር ቢ
እነዚህ ባህላዊ ቤቶች የጀጎል ውስጥ የስነ ጥበብ ውበት መገለጫዎች ናቸው። የሐረሪዎችን ጥንታዊ የመኖሪያ ቤት አሰራርና አጠቃቀም ጥበብን ያሳዩናል። የሐረሪዎች ቤት በውስጡ የተለያዩ ክፍሎችን የያዘ ነው። እነዚህ ክፍሎች ሐረሪዎች በባህላቸው ያለውን የመከባበርና የመቻቻል እሴትን የሚያጎሉ ናቸው። በተለይም ደግሞ የሐረሪ ሳሎኖች ሰዎች በተዘጋጀላቸውና ባላቸው የእድሜ የሃይማኖት ዕውቀትና የትምህርት ደረጃ የሚቀመጡ ይሆናል። ይህ የአርተር ራምቦ ሙዚየም ነው። የፓሪስን መደብ አልባ ስርዓት ለማምለጥ ሐረርን ምርጫው አድርጎ የመጣውን ፈረንሳዊ ባለቅኔና ገጣሚ አርተር ራምቦን ለማስታወስ የተሰራ ቤት ነው። ማዕከሉ በውስጡ የአርተር ራምቦ የጽሑፍ ሥራዎችንና የሐረር ታሪካዊ ፎቶዎችን ይዟል። በዚህ ሙዚየም ውስጥ አራት መስኮቶች አሉ። እኚህ መስኮቶች የከተማዋን አራቱንም አቅጣጫዎች ለማየት ያስችላሉ። በተጨማሪም ማዕከሉ የመዛግብትና የእደ ጥበብ ውጤቶች መሸጫ አካቶ አገልግሎት ይሰጣል። በሐረር የእምነት ተቋማት በየ150 ሜትር ርቀት ውስጥ የሚገኙባት ብቸኛ የሀገራችን ምናልባትም የዓለማችን ከተማ ነች። በሐረር ከተማ የተለያዩ እንቅስቃሴዎች ይደረጋሉ። የከተማዋን እድገት የሚያሳዩ አዳዲስ ግንባታዎች ይታያሉ። ሪል ስቴቶች፣ ስታዲየም፣ መንገዶች፣ ሆቴሎችና የንግድ ህንፃዎች ተጠቃሽ ናቸው። ሐረር የንግድ እንቅስቃሴ በስፋት ከሚካሄድባቸው ከተሞች አንዷ ነች። የከተማዋ ገበያዎች ሁሌም ሞቅ እንዳሉ ናቸው። የኤሌክትሮኒክስ ዕቃዎች፣ ጫት፣ አትክልትና ፍራፍሬ እንዲሁም የተለያዩ ልብሶች በስፋት የሚስተዋሉ የንግድ ስራዎች ናቸው። እነዚህ የሐረሪ ሰፌዶች ናቸው። ቤቶቻቸውን የሚያሰምሩበት የሰፌድ አሰራር ጥበብ የሐረሪ ሴቶች የተካኑበት የሞያቸው ማሳያ ነው። ሐረሪዎች ሌላኛው የውበታቸው መገለጫ ሽቲ ነው። ሽቲ በሐረሪዎች ዘንድ በአዘቦት ቀን የሚለብሱት የዕለት ተዕለት መጌጫቸው ጭምር ነው። አየለ አገንገ በሐረር የማህበራዊ ህይወት ሰዎች ብቻ ሳይሆኑ ጅቦችም ይሳተፋሉ። ጅቦች በዚህ ስፍራ ከሐረር ነዋሪዎችና እንግዶቻቸው ጋር የማታ ቆይታ ያደርጋሉ። ጅብ በሐረር ለማዳ እንስሳ ነው። ጅብ በምሽት በሰው እጅና አፍ ሲመገብ መመልከት በጣም የሚያስገርምና በሐረር ብቻ የሚታይ ትዕይንት ነው። በዚህ ስፍራ ጅቦቹ ሲጠሩ ከተፍ ይላሉ። ተጠባብቀው ከሰው እጅ ይመገባሉ። ከቤት እንስሶችም ጋርም ወዳጅ ሆነው ይታያሉ። ሐረሮች ጋር ጅብ ብቻ ሳይሆን ጭልፊትም ይመገባል። ይህ ስፍራ ጭልፊቶች በስጋ የገበያ ማዕከል ስጋን በራስ ላይ በማስቀመጥና በእጅ በመስጠት የሚመገቡበት ስፍራ ነው። ሰላም ሐረር
ደግሞ ከሐረር ወጣ ብለን አጎራባች መንደሮችን ለማየት ወደናል። ያረርን ከተማትተን ወደ ጅግጅጋ የሚወስደንን ዋና መንገድ ይዘናል። 19 ኪሎ ሜትሮችን እንደተንደረደረን በስተቀኝ የሚታየው አቧራማና ዳገታማ መንገድ ተቀበለን። መንገዱ የቀድሞን የሶፊ እንዲሁም ያርጉባዎች መንደር የሆነችውን የኩርሚ መንደር ከመያስቀኘን ስፍራ የሚወስደን ነው። የሶፊ መንደር በተራራዎችና ከፍታማ ስፍራዎች የተከበበ ነው። እኚህ የሶፊ መንደሮች ሲያሚያቸውን ከአው ሶፊያ ያሃውልት ያገኙት ነው። አው ሶፊያ ያ በአድባር አስተዳደር ዘመን የነበሩ ሲሆን በአድባር ፍቃድ በከተማዋ የመጀመሪያውን የቁርአን ትምህርት ቤት ለማቋቋም ችሏል። ሶፊ አነስ ያለች መንደር ትሁን እንጂ ግርምትን የሚጭር መልክዓ ምድር ላይ ሰፈረች ናት። በዚህ ስፍራ የመንደሩ ነዋሪዎች ለአገልግሎት የሚሆናቸውን ውሃ ከበርካ ውሃ ለማግኘትና ለመጎንጨት ጎንበስ ቀና ይላሉ። እንሰሶች ደግሞ የሶፊ መንደር የትራንስፖርት አገልግሎት ሰጪ መሳሪያዎች ናቸው። በጀርባቸው ያዘሏቸውን ኮሮጆች ለውሃ መያዣነት በመዋል አጋርነታቸውን ለሶፊ መንደር ነዋሪዎች ያሳያሉ። ቤቶቹ የውጭ ሽፋናቸው ከድንጋይ የተሰራና ጥንካሬን የተላበሰ ነው። ሶፊዎች የከብቶች እርባታና የእርሻ ሥራ መገለጫቸው ነው። ያርጎባ ማህበረሰብ አካባቢ ከሐረር በስተደቡብ ምዕራብ በ20 ኪሎ ሜትር ርቀት ላይ ይገኛል። ኩርሚ የመንደራቸው መጠሪያ ነው። ያርጎባ ማህበረሰብ ቤቶቻቸውን የሚገነቡት በከረብቶች ስፍራ ነው። ይህም ራሳቸውን ከጠላቶቻቸው የሚከላከሉበትና የሚጠብቁበት ዘዴ ነው። እነዚህ ጣሪያዎች የጥድ እንጨትን በመደርደር በላዩ ላይ ሳርና አፈር በማድረግ የተሰሩ ናቸው። ይህ አሰራር ቤቱ ሙቀትና ቅዝቃዜን እንዲያመጣጥን ያግዛል። ያርጎባ ማህበረሰብ በግብርናና በከብት ርቢ የተሰማሩ ናቸው። ከሐረርና ከሐረሪዎች ጋር ለዘመናት ዝምድናቸውን ይዘው ዘልቀዋል። የጥንታዊነት መገለጫና የዘመናዊ ንግድ መነሻ እስከ 72 አሚር የራሱ አገዛዝ ስልት የነበራትና ከአረቦችና ከተቀረው ዓለም ጋር የቀይ ባህር ንግድ መስመርን በመከተል ለዘመናት በራሷ ይቆመች ራሷን በኩራት የምታሳይ ከተማ ሐረር። ያዊቷ ሙዚየም መስጊዶች፣ ዋሻዎች፣ ጥንታዊ መንደሮች፣ ጥንታዊ መገልገያ ዕቃዎች፣ ባህላዊ ምግቦችና ክንዋኔዎች እንዲሁም ተስማሚ አየር ንብረቷ ለእንግዶቿ የምታቀርባቸው የሐረር ገጸ በረከቶቿ ናቸው። የኢትዮ ፕላኔት የሐረር ቆይታ እዚህ ጋር ገታ ይልና የምስራቅ ኢትዮጵያ ቀኝቱን ቀጥሎ
በሌላኛው ሳምንት የባቢሌ ድንጋዮችንና የጅግጅጋ ከተማን ያስቃኘናል። መልካም ቆይታ። ኤልቲቪ ለላቀ ህይወት። Thank you.